لالفوت 125 ዓመታት በመላው ዓለም በእናቶችና በቤተሰብ ተመረጭና ታማኒ ለመሆን የበቃው አንከሮተት መነሻው ይነበር። አንከር ባሁኑ ጊዜ ከሰባ በላይ ሀገራት በሚኖሩ ዝቦች በላቀ ጥራቱና በንጥረ ነገር ይዘቱ ተመረጭ የወተት ምልክት ለመሆን በቅቷል። ፎንቴራ የዴሪ ካምፓኒ ነው፣ የኒውዚላንድ ካምፓኒ ነው። እና ፎንቴራ ወደ ኢትዮጵያ ሲመጣ የዴሪ ኢንፋንት ነው የዴሪ ኢንዱስትሪ ውስጥ ለመሳተፍ ነው። እና እንደ ለአፍሪካ እንደ መግቢያ ነው ኢትዮጵያ ውስጥ ኢንቨስት ያደርግ ማለት ነው። እና ኢትዮጵያ ውስጥ ኢንቨስት ያደርግ ደግሞ ከፋፋ ምግብ አክሲዮን ማህበር ጋር የሼር ካምፓኒ አቋቁሞ ስራ ከጀመሩ አሁን አምስተኛ ወራችን ነው። በሐምሌ 2007 ነው ስራ ወደ ስራ ይገባል። ፎንቴራ አንከር ወተትን በተመጣጣኝ ዋጋ ለህብረተሰቡ ለማቅረብ እዚህ ኢትዮጵያ ውስጥ ፋብሪካ አቋቁሞ ከፋፋ ምግብ አክሲዮን ማህበር ጋር ወተትን ሙሉ ግብዓቱን ከኒውዚላንድ እያመጣን እዚህ አቀነባብረን ለህብረተሰቡ በተመጣጣኝ ዋጋ ያቀረብን እንገኛለን። አንከር ወተት 33 ንጥረ ነገሮች አሉት። ዋና ዋና ንጥረ ነገሮች በተለይ 8ቱ ንጥረ ነገሮች ለኢትዮጵያውያኖች ጠቃሚ ንጥረ ነገሮች ተብለው ሪኮመንድ የተደረጉት በኢትዮጵያ ኒውትሪሽን ሶሳይቲ ነው። ስለዚህ እሱንም የጨመረ በመሆኑ ወተቱ የኢትዮጵያውያኖች ኒውትሪሽናል ኒድ ያማከለ ወተት ነው። ፎንቴራ ወደ ኢትዮጵያ በመምጣቱ በቀጥታ ከኛ ጋር 102 ሰራተኞች የስራ እድል እንዲያገኙ አድርጓል። ወደፊት ደግሞ ከዚህ በላይ የስራ መጠኑን እየጨመረ በሚሄድበት ሰዓት የሰራተኛውን ቁጥር እየጨመረ ይሄዳል። ይሄ ደግሞ ለአገሪቷ የስራ እድልን ከመፍጠር አኳያ ትልቅ አስተዋጽኦ አድርጓል ብለን እንገምታለን። አንከር ወተት ለኢትዮጵያ ገበያ ሲቀርብ በተለይ ለኢትዮጵያውያን ልጆች የሚያስፈልጉት ንጥረ ነገሮች ተጨምሮ በመሆኑ የሚሸጥበት ዋጋ አነስተኛ መሆኑ፣ ለማንም ሰው ተደራሽነቱ፣ በዛ ላይ ማሸጊያው እንደ አቅማችን እንድንገዛው በመሆኑ የዓለም አቀፍ ደረጃም ተቀባይነቱ የላቀ ነው እና ከነሱ ጋር በመስራቴ በጣም ደስታ ይሰማኛል። የአራት ልጆች እናት ነኝ። እንደ ማንኛውም እናት ለልጆች የሚያስፈልጉትን ንጥረ ነገሮች የያዙ ምግቦች በመስጠት አምናለሁኝ። ወተት ደግሞ አንዱ ጠቀሜታ ያለው ነገር ነው። ልጆቼ አንከር ወተት ጣዕሙን በጣም ይወዱታል። እኔ ደግሞ እነሱ የሚያስፈልጋቸውን ንጥረ ነገር በማግኘታቸው በጣም ደስ ይለኛል። ለማንም ወላጅ ስጡ ብዬ የምመክረው ነገር ፉድ ኒውትሪሽን ሶሳይቲ ኦፍ ኢትዮጵያ በምግብና ስነ ምግብ ዙሪያ ላይ ነው የሚሰራው። ምንድን ነው የሚሰራው? ሙያዊ ድጋፍ መስጠት። መንግስታዊና መንግስታዊ ላልሆኑ ድርጅቶች ሙያዊ ድጋፍን ይሰጣል። ምግቦች በንጥረ ምግቦች በሚዘጋጁበት ጊዜም ይሁን በሚመረቱበት ጊዜ በሌላ እንዲሁም በሚመረቱ የደህንነት ይዘታቸውን በሚመለከት ሙያዊ ድጋፍ ይሰጣል። ይህ የአንከር ወተት ከዚህ ከፉድ ኒውትሪሽን ሶሳይቲ ኦፍ ኢትዮጵያ ጋር ለመስራት መጀመሪያ ጥያቄ አንስቶ ነበር። የምርት ሂደቱ ላይ ሊከተል የሚገባውን ነገር እየተከተለ ነው ወይ የሚለውን ነገር ድጋፍ ለመስጠት የሙያዊ ድጋፍ ለመስጠት ለዛ ሲባል ነው እንግዲህ ፉድ ኒውትሪሽን ሶሳይቲ ኦፍ ኢትዮጵያ ከአንከር ጋር አብሮ ለመስራት እየተስማማው። አንከር ወተት በኢትዮጵያ በተለይ ለህፃናት አካላዊና አእምሯዊ እድገት እንዲሁም ጤና አስፈላጊ በሆኑ ጠቃሚ ምግቦች የተቀነባበሩ የወተት ተዋጽኦ ምርቶችን በተመጣጣኝ ዋጋ ለሰፊው ህብረተሰብ ማዳረስ የኢንቨስትመንት ተልእኮ የመጀመሪያው ምዕራፍ ነው። የኒውዚላንድ ሚልክ ፕሮዳክትስ ኢትዮጵያ ከአጋሮቹ ጋር በመሆን በቀጣይ በዘርፉ ያለውን ልምድና በኢትዮጵያ ያለውን መልካም እድል በመጠቀም ከፍተኛ የኢንቨስትመንት ስራዎችን ለመስራት በእንቅስቃሴ ላይ ይገኛል።